የአየር ጠባይና የስሜት ለውጥ ምን ያገናኛቸዋል? ለኛስ ምን ያህል ጉዳይ ነው የሚለውን እንመለከታለን። የጋበዝኩላችሁ እንግዳ አቶ አባድር ሰኢድ ይባላሉ። የስነ ባህሪና ማህበረሰብ ሳይንስ ጥናት ባለሙያ ናቸው። አጠር ያለ ቆይታ እናደርጋለን። እንዴት አደሩ? እንደምን አደራችሁ? እጅግ በጣም እናመሰግናለን አባድር፣ የዘወትር ተባባሪያችን ኖት። እስቲ ምን ያህል ጉዳይ ነው ለኛ? ቀደም ሲል እያነሳን ነበርና በተለይ በውጭ ዓለም በጣም ቅዝቃዜ፣ ጨለማ በሚበረታባቸው ራስን እስከ ማጥፋት የሚያደርስ ነገር ይመጣል ይባላል እና ለእኛ ግን ምን ያህል ጉዳይ ነው? ይመለከተናል ማለት ከሰው ልጅ የተለየ አፈጣጠር አይደለም ያለን። ሌሎች ላይ ሊያሳድር ይችላል ተብሎ የሚታሰቡ ተጽዕኖዎች እኛም ጋር በቀጥታም ይሁን በተዘዋዋሪ ተጽዕኖቹ ሊመጡ ወይም ሊያሳርፉ ይችላሉ። ልዩ ሊያደርገን ይችላል ተብሎ የሚታሰቡ ምንድን ነው? ምናልባት ችግሩን ከመረዳት ወይም ካለመረዳት ጋር ተያይዞ እኛ የችግሩ ሰለባ ነን ወይ አይደለንም የሚለውን ነገር የበለጠ በግልጽነት ካለመረዳት ተነስቶ ላይገባን ወይም ላንረዳው ወይም ደግሞ ችግሩ የለም ብሎ ለማለት የሚያስችልበት ሁኔታዎች ሊፈጠሩ ይችላሉ። ወደ እኛ ሀገር ነባራዊ ሁኔታ ወይም ወደ አጠቃላይ ወደዚህ ከአየር ንብረት ለውጥ ጋር ወይም ከአየር ለውጥ ጋር ተያይዞ የሚፈጠሩ የስነ ልቦና ጫናዎች ምንድን ናቸው ብለን በሳይንሳዊ ስያሜው ስንጠራው ሲዝናል አፌክቲቭ ዲስኦርደር የሚባል አይነት ችግር ነው። ይህ ማለት ከስሙ እንደምንረዳው ወቅት ጠብቆ የሚመጣ ወቅት ጠብቆ የሚሄድ አይነት ነገር ማለት ነው። ብዙውን ጊዜ ይህ ችግር ይከሰታል ተብሎ የሚታሰበው ክረምት በሚሆንበት ጊዜ የአየር ሁኔታው ተቀይሮ ጤናማ የሆነው የፀሐይና የጨለማ እንቅስቃሴ በተወሰነ መልኩ እየተገደበ በሚመጣበት ጊዜ ወይም በሚመጣበት ወቅት አማካኝነት ይህ ችግር ይፈጠራል ተብሎ ይታሰባል። እንደሚታወቀው ክረምት ሲሆን ከፍተኛ የሆነ የዝናብ መጠን ይኖረዋል። አየሩ ጭጋጋማ ነው። ብዙ ጊዜ ብራይት የሆነ ነገር የማየት እድላችን አናሳ ነው የሚሆነው። ከፀሐይ ጋር የነበረን ወይም ደግሞ የሚኖረን ግንኙነት እያነሰ እየቀነሰ የሚመጣበት ሁኔታ ስለሚፈጠር አብዛኛውን እንቅስቃሴያችን በጨለማ ወይም ደግሞ በደመናማ የአየር ንብረት ውስጥ የምንገባበት ሁኔታዎች ሊፈጠሩ ይችላሉ። እንደዛ ሲሆኑ ምንድን ነው የሚፈጠረው? ትልቁ ችግር ወይም ለዚህ ችግር መነሻ ምክንያት ተደርጎ የሚታሰቡ ባዮሎጂካል የሆኑ ፋክተሮች አሉ። ይህ ማለት ሰውነታችን ቦዲ ክሎክ የምንለው ነገር ወይም ደግሞ ሲርካንዲያን ሪትምስ የምንለው ነገር አለ። ይሄ ቦዲ ክሎክ የምንለው ነገር ሰዎች የመነሳትና የመተኛት እንቅስቃሴያቸው በተፈጥሮ ራሱ ሰውነታችን በሪትሚክ እንቅስቃሴ የሚሰራው ነገር ማለት ነው። ሲመሽ እንተኛለን፣ ሲነጋ እንነሳለን። ስለዚህ ይህ እንቅስቃሴ የሚቆጣጠረው የብርሃንና የጨለማ እንቅስቃሴ መጠን ነው። ክረምት ሲሆን የጨለማው ሁኔታ ስለሚበዛበት፣ የፀሐዩ ሁኔታ አናሳ ስለሚሆንበት ይህ ቦዲ ክሎክ የምንለው ነገር ይዛባል ወይም ይቃወሳል ማለት ነው። እንደዛ ሲሆን ሰፊውን ጊዜ እንተኛለን። ድካም ይለናል፣ ሰውነታችን ይዝላል። ተነስተን ወደ መደበኛ እንቅስቃሴያችን የመግባቱ ሁኔታ አናሳ የሚሆንበት ሁኔታ ሊፈጠር ይችላል። ሌላው ብሬን ኬሚካል የምንላቸው ነገሮች ከሰውነታችን የሚመነጩ ካምራዎችን የሚመነጩ ሆርሞኖች አሉ። ሁለት አይነት ሆርሞኖች አሉ። ስንተኛ የሚመነጭ ሴሮቶኒን የሚባል ሆርሞን አለ። እንቅልፋችን የተመጣጠነ ጤናማ እንዲሆን ማታ ጨለማን ተገን አድርገው ወይም በጨለማ ወቅት የሚመነጭ የሆርሞን መጠን ነው። ይህ ሆርሞን የሚያገለግለን ስንተኛ ስለሆነ መመንጨትም ያለበት በዛን ወቅት ነው። ጨለማን ተከትሎ ስለሆነ የቀኑ የአየር ብርሃን ወይም የፀሐይ ብርሃን አናሳ ሲሆንበትና ጨለማ ሲሆን ይህ ሴሮቶኒን የሚባለው ነገር የመመንጨት ሂደቱ አይቋረጥም ወይም ይጨምራል። እንደዛ ሲሆን ሰውነታችን በጣም ዲዚ ይሆናል፣ ቀሰስ እንላለን፣ እንቅልፍ ይለናል፣ ድካም የሚል ስሜት ይሰማናል ማለት ነው። በአንጻሩ ሴሮቶኒን የሚባል ደግሞ ለመነሳት ወይም ቀን ብድግ ስንል ከፀሐይ ብርሃን ጋር ተያይዞ የሚመነጨ ሆርሞን መጠን አለ። ይህ ሆርሞን ምንድነው አገልግሎቱ? በጣም ቀልጣፋ ጤናማ የሆነ እንቅስቃሴ እንዲኖረን ያደርጋል። ስለዚህ ጨለማ ሲሆንበት ወይም የፀሐይ ብርሃን በሚያጣበት ጊዜ ሴሮቶኒን የመመንጨት አቅሙ ይቀንስና ሌላኛው እንትን እያለ እየጨመረ የሚመጣበት ሁኔታ ሊመጣ ይችላል ማለት ነው። በዛ ሁኔታ ሰውነታችን በጣም ይደክማል፣ እንዝላለን። ጤናማ የሚባለው እንቅስቃሴዎች ለመግባት የምንቸገርባቸው ሁኔታዎች ሊፈጠሩ ይችላሉ ማለት ነው። ስለዚህ ተፈጥሯዊ ሂደትም አለው ማለት ነው። ተፈጥሯዊ ሂደቶች አሉ። ስለዚህ ችግሩ የዚህ ቅድም የነገርኩሽ ችግር ሁለት አይነት ነገሮች አሉ። አንደኛው ምናልባት ከክረምት ጋር ወይም ከዝናባማ ወቅት ጋር ተያይዞ የተፈጠረብን አንዳች የህይወት አጋጣሚ ከነበረ ከእሱ ጋር አሶሽየት እናደርገውና ክረምትን የመጥላት የአየር ንብረትን የመፍራትና በዛ ውስጥ የመጨነቅ ስሜቶች ሊፈጠሩ ይችላሉ። ባዮሎጂካልና ክስተቶች ጋር ተያይዞ የሚፈጠሩ የስነ ልቦና ቀውሶች ሊያጋጥሙ ይችላሉ፣ ከአየር ንብረት ለውጥ ጋር ተያይዞ ማለት ነው። ይሄ አንዳች ክስተት ያለው ነገር ግን በተለይ ክረምት ላይ ከሆነ ይጎላል ይመስለኛል። ወይ አብዛኛው የፀሐይ ወቅት ስለሆነ የኛ ይሁን ወይም ይሄ ቅድም የጠቀስነው ድባቡም ስላለ ይመስለኛል። በተለይ መጥፎ ትውስታ ከሆነ የሚመጣ ይመስለኛል። በትክክል አሁን ብዙ ጊዜ በክረምት ላይ በከፍተኛ የጎርፍ አደጋ አማካኝነት የሆነ የምንፈልገው ወይም ደግሞ ያለንን አካባቢ አጥቅቶብን ከነበረ ከዝናቡ ጋር ወይም ከአየር ንብረቱ ጋር ተያይዘው ህይወታቸው ውስጥ
ቦታ የምንሰጣቸው የነበሩ ሰዎችን በሆነ ችግር አጣናቸው ወይም ተጎድተውብን ከነበረ በእንደዚህ አይነት ነገሮች ጋር አያይዘ ነው ያ ክረምት በሚመጣበት ጊዜ ከችግሩ ወይም ደግሞ ከደረሰብን ያለፈ ቁስል ስለማናገግም ከዛ ጋር አያይዘ ነው ክረምትን ከፍተኛ የሆነ የፍርሃት ስሜት ውስጥ ገብተን የመጠበቅ ሁኔታዎች ሊፈጠሩ የሚችሉባቸው አጋጣሚዎች አሉ። ከባዮሎጂካል ፋክተሩ በተጨማሪ እንዲህ አይነትም ክስተታዊ ተጽዕኖዎች እኛ ውስጥ የሚያድሩበት ሁኔታዎች ሊፈጠሩ ስለሚችሉ ማለት ነው። ይሄ ከተፈጥሮ ጋር በተያያዘ ቅድም ስንጠቅሳቸው ነበር ይሄ የቶሎ የመተኛት የመነሳቱን ሌላ ሌላውም ተፈጥሯዊ ዑደቱን የሚያዛባው ነገር አለ ብለናል። በሌላስ ምን አይነት መገለጫዎች አሉት? እንዴት ነው ሰዎች የሚቀበሉት? አሉታዊ በሆነ መንገድ የሚመጣባቸው ተጽዕኖ ምንድን ነው? ከዚህ ጋር ተያይዞ እንግዲህ አሉታዊ የሆኑ ተጽዕኖዎቹ ችግሮች እንደ ችግር የምንጠቅሳቸው ነገሮች ምንድን ነው? ሰዎች በየዕለት ተዕለት የሚኖራቸው ጤናማ የነበረው እንቅስቃሴ እንዲገደብ ያደርገዋል። የሆኑ ነገሮችን የማድረግ ተነሳሽነታችን፣ የመስራት ፍላጎታችን፣ ስራ የመሄድ ቤት ውስጥ የሆኑ ነገሮች የመከወን እንቅስቃሴያችን በከፍተኛ ደረጃ እንዲገደብ ያደርገዋል። ከዛ ይልቅ በአብዛኛው አንድ ቦታ ላይ ተቀምጠን ወይም ደግሞ ተኝተን ወይም ከመኝታ ቤቶቻችን ላለመውጣት ጥረት የምናደርግባቸው ሁኔታዎች ሊፈጠሩ ይችላሉ። ከዚሁ ጋር ተያይዞ ማህበራዊ እንቅስቃሴያችንን ገድበን ራሳችንን አይዞሌት የምናደርግበት የምናገልበት ወይም የመገለል አይነት ስሜት ውስጥ ልንገባ የምንችልበት ሁኔታዎች ይፈጠራሉ። እንደተነጋገርነው ሆርሞናል ቼንጅ ስለሆነ የሚፈጠረው ወይም የብሬን ኬሚካሎች ልውውጥ ስለሚያደርጉ ፈልገነው ሳይሆን በራሱ ሁኔታ በተፈጥሯዊ መንገድ ሰውነታችንን በጣም የማድከምና ራሳችን ጥሩ ያልሆነ ስሜት ውስጥ እንድንገባ ደስታ የመራቅ ሁኔታዎች ሊፈጠሩ ይችላሉ። ልንነጫነጭ እንችላለን፣ ልንቆጣ እንችላለን። ማድረግ የምንፈልጋቸውን ነገር የማድረግ አቅማችን ወይም ተነሳሽነታችን በከፍተኛ ደረጃ ሊቀንስ የሚችልባቸው ሁኔታዎች ይፈጠራሉ። እንዲህ አይነት መሰል ተጽዕኖችን ያሳድርብናል ማለት ነው። በተለየ ሁኔታ ደግሞ ክረምትን የሚወዱ ሰዎች አሉ። ኦፍኮርስ ሁሉም ሰው በነገራችን ላይ በዚህ ጉዳይ ላይ ጥናቶች ተካሂደው ነበር። የተካሄዱ ጥናቶች የሚጠቁሙት ሁሉም ሰዎች የክረምት ፍርሃት ወይም ደግሞ የዝናብ ጥላቻ አለባቸው የሚል ድምዳሜ ላይ ሳይመች ተደረሰ። 9% የሚሆኑ ሰዎች የዚህ ችግር ሰለባ ናቸው ተብሎ ይታሰባል። ይህ ማለት የቀረው 91% ለክረምት ወይም ከአየር ንብረት ለውጥ ጋር የሚመጣ ተጽዕኖ አያጠቃውም ወይም ደግሞ ከዛ ጋር ችግር አለበት ተብሎ አይታሰብም ማለት ነው። ክረምት የሚወደድባቸው የራሱ የሆኑ ነገሮች ይኖሩታል። አንደኛ በራሱ ከብዙ ጊዜ ጥበቃ በኋላ የምናገኘው የዝናብ እንቅስቃሴ፣ የደመናማነት፣ የአየር መቀዝቀዝ የመሳሰሉት ሁኔታዎችን ሰዎች ከራሳቸው ጋር አሶሺየት አድርገው የሚወዷቸው ሁኔታዎች ይፈጠራሉ። ከዛ በተጨማሪ ግን ክረምት የሚያመጣልን ገጸ በረከቶች ወይም መልካም ነገሮች አሉ። ምድሪቱ ለምለም ትሆናለች፣ እሸት ይኖራል፣ ገበሬዎች የሚዘሩበት ወይም የሚሰሩበት ወቅት ነው የሚሆነው። ስለዚህ ከሚገኘው ክረምቱ ከሚያመጣው ገጸ በረከትና መልካም አጋጣሚ ጋር ተያይዞ ሰዎች ለክረምት የተለየ ቫልዩ ወይም የተለየ ቦታ የሚሰጡበት ሁኔታ ይፈጠራል። ከዚያው ጎን ለጎን ደግሞ በክረምት ወቅት የምንከውናቸው ክረምትን ብቻ ጠብቀን የምንከውናቸው የምንወዳቸው ልማዶች ከነበሩን ደግሞ እነዛን ልማዶች የምንሰራበት መልካም አጋጣሚ እንደመጣለን አድርገን ስለምንቆጥረው ክረምት በመምጣቱ ቁጥር በህይወታችን ጥሩ ወይም መልካም ብለን የምናስባቸው ነገሮች የምንከውንበት ወቅት እንደሆነ ስለምናስበው ከዛ ጋር አያይዘን የምንወድበት ወይም መልካም ገጽታን የምናላብስበት ሁኔታዎች ይፈጠራሉ ማለት ነው። ስለዚህ መልካም አጋጣሚዎቹን ማየት የበለጠ ደስተኛ ለመሆን ይረዳል ማለት ነው። አዎ እንግዲህ አሁን ከዚህ ከሲዝናል አፌክቲቭ ዲስኦርደር ሰዎች እንዴት ይወጣሉ ብለን ስንመለከት የመጀመሪያውና ትልቁ ነገር ይሄ ክረምት ላይ ሲመጣ ሰዎች ደስታ ስለሚርቃቸው ወይም ቀስተኛ የሆነ እንቅስቃሴ ውስጥ ስለሚገቡ በተቻለ አቅም አካላዊ እንቅስቃሴ በየዕለቱ ማድረግ ቢችሉ ይመከራል። አካላዊ እንቅስቃሴ ማድረጋቸው ትልቁ ጥቅም ምንድን ነው? ኢንዶርፊን የሚባል ሆርሞን ወይም ኬሚካል አካላዊ እንቅስቃሴ በምንሰራበት ጊዜ ስለሚመነጭ ያ ደግሞ ጤናማ የሆነ የቀን እንቅስቃሴ ወይም ደግሞ በሰውነታችን ጥሩ የሆነ ስሜት እንዲፈጠርልን ስለሚረዳን በየዕለቱ በዚህ አይነት ስሜት ውስጥ የሚገኙ ሰዎች ጤናማ የሆነ አካላዊ እንቅስቃሴ ማድረግ ቢችሉ ይመከራል። ከዚህ ጎን ለጎን እነሱን ሊያዝናኑ የሚችሉ ከጭንቀትና ከሀዘን ይልቅ ደስታ ሊፈጥሩ የሚችሉ ነገሮች ላይ ቢያተኩሩ፣ ለምሳሌ የሚመለከቷቸው ፊልሞች የኮሜዲ ይዘት ያላቸው ቢሆኑ፣ አብዛኛውን ጊዜ ከሰዎች ጋር ቢያሳልፉ፣ ጥሩ ሳቅ፣ ጥሩ ግንኙነት ያለበት ቦታ ላይ ራሳቸውን ማግኘት ቢችሉ፣ የሚያዳምጧቸው ሙዚቃዎች እነሱን ሊያነቃቁና ሊያዝናኑ የሚችሉ ቢሆኑ፣ የሚወዱትን ወይም ደስ የሚላቸውን መጽሐፍ ቢያነቡ፣ ከዚያ ጎን ለጎን ደግሞ መልካም ይሄ የበጎ ፍቃድ አገልግሎት ላይ መሳተፍ የሚችሉባቸውን እድሎች ቢያመቻቹ የበለጠ የተሻለ ነው የሚሆነው። ምክንያቱም በተፈጥሮ ሰዎችን በሚረዱበት ወቅት እጅግ በጣም ደስ የሚል ወይም ጥሩ የሆነ ስሜትን ወደ ሰውነታቸው ወይም ወደ ራሳቸው የማምጣት እድሉ ከፍተኛ ስለሆነ የበጎ ፍቃድ አገልግሎት ላይ በሚሳተፉበት አጋጣሚ ለሰዎች መልካም በማድረጋቸው ደስታው ወደ እነሱ ስለሚመጣ የመነቃቃት ስሜታቸው ወይም ከጭንቀት የመውጣት እድላቸው ይሰፋል።
ከዚህ ልፍ ሲል ደግሞ ሳይንሳዊ የሆኑ እንደ ፎቶቴራፒ የሚባል ወይም ላይት ቴራፒ የሚባል ነገር አለ። ይህ ማለት የቀኑ እንቅስቃሴ ከክረምቱ ጋር ተያይዞ ጨለማ ሊሆንብን ስለሚችልና ቀደም የተነጋገርናቸው የሆርሞን መመንጨቶች እንዳይከሰቱ ስለሚፈልግ ሰዎች በዚህ ችግር ውስጥ ያሉ ሰዎች ከፍተኛ የሆነ ብርሃን ያለበት ቦታ ላይ ራሳቸውን ማግኘት ቢችሉ፣ ቤታቸው በብርሃን የተሞላ ቢሆን፣ ቢሮአቸው በብርሃን የተሞላ ቢሆን፣ እንደዛ ሲሆን ጤናማ የሆነ የአእምሮ እንቅስቃሴ ስለሚኖር ከጭንቀትና ከመረበሽ ስሜታቸው መውጣት የሚችሉበት ሁኔታዎች ይፈጠራሉ። አብዛኛውን ጊዜ ክረምት ሲሆን ሰዎች የመጀመሪያ የሚወስዱት እርምጃ መብራታቸውን አጥፍተው ጥቅልል ብሎ መተኛትን እንዳማራጭ የሚወስዱበት ሁኔታ አለ። ያ የበለጠ ራሳቸውን ወደ ችግር የሚገፋቸው እንጂ ጤናማ ወደ ሆነ መንገድ የሚመለሳቸው አይደለም። እንደተነጋገርነው የበለጠ ለሆርሞን መመንጨት እንመችለታለን ማለት ነው። ሜላቶኒን የበለጠ እየመነጨ ለችግር እንድንጋለጥ ያደርገናል ማለት ነው። ስለዚህ በተቻለ አቅም ቤታችን በጣም ብራይት እንዲሆን፣ የምንሰራበት ቦታ በጣም ብራይት እንዲሆን፣ ራሳችንን ለብርሃን የምናጋልጥበት መንገድ የበለጠ ቢመቻች ጥሩ ነው የሚሆነው። ከዛ ጎን ለጎን ተያይዞ ወደ ውጭ በምንወጣበትም ጊዜ ምንም እንኳን ደመናማ ቢሆንም ተፈጥሯዊ የሆነ ብርሃን ያለበት ቦታ ላይ ወክ ማድረግ ወይም መንቀሳቀስ ወደ ጤናማ ማንነታችን የመመለስ እድላችንን በከፍተኛ ደረጃ ስለሚያሰፋው ጥሩ እንቅስቃሴ ይኖረናል ማለት ነው። መልካም፣ በጣም ነው የማመሰግነው። እንግዲህ የእኛም የአየር ጠባይ እየተመቸ ነው፣ ያን ያህልም ብዙም በጨለማ አያቆየንም እና ነገር ግን ያለውንም ነገር ተቋቁመን እንደዚህ ጥሩ ቀንን ማሳለፍ እንችላለን ማለት ነው። ክረምቱም በዚህ መንገድ ደስ እያለን እንወጣዋለን። አሁን ደግሞ የበጎ ፈቃድ አገልግሎት በስፋት የሚሰጥበት ነው እና አንዱም ይህንን ክረምት በጥሩ ሁኔታ ማለፊያ መንገድ ከሆነ እጅግ በጣም አስደሳች ነው ማለት ነው። በጣም አመሰግናለሁ። አቶ ባድር ሰኢድ የስነ ባህሪና የማህበረሰብ ሳይንስ ጥናት ባለሙያ ናቸው። ከአየር ጠባይ ለውጥ ጋር ተያይዞ የሚመጡብንን የስሜት ለውጦች በምን መልኩ እናስተናግዳቸው፣ ክረምትን እንዴት ደስ ብሎን እናሳልፍ፣ በተለይም ደግሞ በስራ ላይ የምንውል ሰዎች ምን እናደርግ በሚለው ዙሪያ ጠቃሚ ነጥቦችን ተወያይተናል። እናመሰግናቸዋለን እሳቸውን።